ጤና ይስጥልን ተመልካቾቻችን፣ ይህ ከኢትዮ ኖርዌይ ቲቪ እየተዘጋጀ የሚቀርብላችሁ ሳምንታዊው የዘገባ ሰዓታችን ነው። በወቅታዊ የኢትዮጵያ ጉዳዮች ላይ ከተለያዩ የፖለቲካ ፓርቲዎች በተሰጠ መግለጫ ዜናችንን እንጀምራለን። ዜናውን የማሰማችሁ አርሴማ መድኑ ነኝ። መልካም ጊዜ። ኞሽ ግንቦት ሰባት ሊቀመንበር የፕሮፌሰር ብርሃኑ ነጋ መልእክት። ውድ ኢትዮጵያውያን ወገኖቼ፣ ይህንን መልእክት በማስተላልፍበት ሰዓት በጎንደርና አካባቢዋ ያሉ ውድ የኢትዮጵያ ልጆች በህወሓት ታጣቂዎች ጥይት እየተቆሉ ነው። እስካሁን ቁጥራቸው በውል የማናውቀው ወገኖቻችን ህይወታቸውን አጥተዋል፣ በርካቶችም ቆስለዋል። የጎንደር ከተማ የጦር አውድማ መስላለች። ከሁለት ቀናት በፊት የኦሮሞ ህዝባዊ አመጽ መጀመሪያ በተቀሰቀሰባትና እንደገና ባገረሸባት ግንጪ ከተማ አንድ የዘጠነኛ ክፍል ተማሪ በህወሓት ታጣቂዎች ተገድሎ የወላጅ አባቱን ምሬትና ለቅሶ በመገናኛ ብዙሃን ስንሰማ ነበር። ሌሎች ብዙ የግንጪ ከተማ ተማሪዎችም ቆስለዋል። የኦሮሞ ህዝብ እንቅስቃሴ ለጊዜውም ቢሆን ያስቆመው የህወሓት የህዝብ መሬት ቅሚያ የዘራፊ ቡድኑን የማይጠረቃ የዘረፋ ፍላጎት ለማርካት ፊቱን ከተማ ውስጥ ወዳሉ ደሃ ነዋሪዎች አዙሮ ከሁለት ሳምንታት በፊት 30 ሺህ የሚገመቱ ቤቶችን አፍርሶ ነፍሰ ጡርና ህፃናትን በክረምት መንገድ ላይ ሲጥላቸው አይተናል። ግፉ የበዛባቸውም ተፈናቃዮች ፌዴራል ፖሊሶችን ገለዋል። ህሊና ላለውና ከፊቱ ያለውን ነገር ለመመልከት የሚችል የኢትዮጵያ ህዝብ ግፍንና አይን ያወጣ በደልን የሚሸከምበት ጫንቃው ከመሸከም አልፎ እየተሰበረ መሆኑን የሚያሳይ ነበር። በጎንደርም የተከሰተው ህዝባዊ አመጽ መነሻው ፍጹም ለከት ያጣውና እያደረ እየባሰበት የሄደው ትዕቢት ነው። ህወሓት ወልቃይትን ብቻ ሳይሆን መላውን ኢትዮጵያ ለማዋረድ የተነሳ ህዝብ ነው በማለት ገልጸው፣ ውድ ወገኖቼ ከተባበርን እንጸናለን፣ ከተከፋፈልን ግን እንወድቃለን ብለው አርበኞች ግንቦት ሰባት በሁሉም ቦታ ሙሉ ተሳትፎ እያደረገ መሆኑን ተናግረው ለመላው ለኢትዮጵያ ህዝብ ለባዕዴን ኦህዴድ ደሄዴን እና ሌሎችም ለህወሓት ውስጥ ላላችሁ ለትግራይ ህዝብ ለፖሊስ ሰራዊትና ለአካባቢ ሚሊሻ አባላት ለፌደራልና መከላከያ ሰራዊት አባላት ህዝቡ እንዲተባበርና ዲሞክራሲያዊ ኢትዮጵያን እንድትገነባ ጥሪ አቀርበዋል። በመጨረሻም አንድነት ኃይል ነው፣ ድል ለኢትዮጵያ ህዝብ ሲሉ መልእክታቸውን አስተላልፈዋል። መግለጫው የተላለፈው ጁላይ 13 2016 በኢካዲፍ ድረገጽ ላይ ነው። ከአማራ ዲሞክራሲያዊ ኃይል ንቅናቄ የተሰጠ መግለጫ። ወያኔ ህወሓት ዘርን መሰረት አድርጎ በአማራ ህዝብ ላይ የሚፈጽመውን የጥቃት ፖሊሲ ለመመከት በአንድነት እንነሳ። የአማራ ህዝብ በቅድመ ዘመነ መሳፍንት ኢትዮጵያ አንድ ሆና እንድትቀጥል ከፍተኛ መስዋዕትነትን ሲከፍል የቆየ ህዝብ ነው። ዘመነ መሳፍንት እንዲከስምና ሰሜናዊና ደቡባዊ ኢትዮጵያን አንድ ለማድረግ ከፍተኛ መስዋዕትነትን በመክፈል ለሀገሩ ያለውን ፍቅር አሳይቷል። አማራ በሀገሪቱ የመንግስት ስርዓት ለውጦች እንዲመጡ በኢትዮጵያ ብሔርተኝነት ስሜት መስዋዕትነትን የከፈለ አርቆ አሳቢ ህዝብ ቢሆንም ጨፍጫፊውና ዘረኛው ቡድን ህወሓት ወያኔ ገና ከውልደቱ ጀምሮ የአማራን ህዝብ በመሰረታዊ ጠላትነት ፈርጆ በኢትዮጵያ ውስጥ ይህን ህዝብ እንዴት ማዳከም እንደሚችልና ከቻለም አጠቃላይ ህዝቡንና ሀገሪቱን በህወሓት ዘላለማዊ አገዛዝ ስር ማስገባት ነው። ህወሓት የወልቃይት ጸገዴ በርካታ ንጹሃን ወገኖቻችንን በዘር አማራ ስለሆኑ ብቻ ጅምላ ከመረሸን አልፎ አፍኖ በመውሰድ አድራሻቸው እንዲጠፋ ብሎም ወደ አደገኛና ዘግናኝ እስር ቤቶች የወረወራቸው በመሆኑ ይህን አደገኛ ዘር ላይ ያነጣጠረ ናዚያዊና ፋሽስታዊ ጥቃት መላው የአማራ ህዝብ በጋራ ታጥቆ ከአማራ ዲሞክራሲያዊ ኃይል ንቅናቄ ጎን በመሰለፍ ሊመክተውና ሊደመስሰው ይገባል። ይህ በአማራነት ላይ ያነጣጠረ ጥቃት በአማራነት ታጥቆ በመነሳትና በመደራጀት ብቻ የሚመከትና የሚመታ በመሆኑ ማንኛውም አማራ ዘሩ በህወሓት ሴራ ከምድረገጽ ከመጥፋቱ በፊት የህወሓትን ሴራና አሻጥር ለመደምሰስ በአንድነት እንዲነሳ የአማራ ዲሞክራሲያዊ ኃይል ንቅናቄ አዴሃን የትጥቅ ትግል ጥሪውን ያስተላልፋል። አማራ ዘሩ በህወሓት ሳይጠፋ ለትጥቅ ትግሉ እንነሳ። ጁላይ 15 2016 ዜናው የተገኘው ከአዴን ድረገጽ ላይ ነው።
የዲሞክራሲና የሰብአዊ መብት ጥያቄን በጠመንጃ አፈሙዝ ማቆም አይቻልም ከሰማያዊ ፓርቲ የተሰጠ መግለጫ። በአሁኑ ሰዓት ኢትዮጵያ ከመልቸውም ጊዜ በላይ የከፋ የፖለቲካ ማህበራዊና ኢኮኖሚያዊ መስቀልቅል ውስጥ ትገኛለች። ለሁሉም የህዝብ ጥያቄ ምላሹ የኃይል እርምጃ የሆነው አገዛዙ መግደል፣ ማፈናቀል፣ ማሰደድ እንዲሁም የርስ በርስ ግጭቶችን መቀስቀስ ዋና ተግባሩ አድርጎታል። በተለያዩ የሀገራችን አካባቢዎች የሚነሱ የህዝብ ጥያቄዎችን ተገቢ ምላሽ መስጠት ሲገባው የኃይል እርምጃ መውሰዱ አገዛዙ ወደ ለየለት አምባገነንነት ማምራቱን ያሳያል። በጎንደር ከተማ ከማንነት ጥያቄ ጋር በተያያዘ የተነሳው ተቃውሞ እንዲሁም በአዲስ አበባ ንፋስ ስልክ ላፍቶ ሃና ማርያም ቀርሳ ኮንቶማ አካባቢ የተፈጠረው ግጭት አገዛዙ የፈጠረው ጭቆናና አፈና ውጤት መሆኑን እንገነዘባለን። በተጨማሪም የህዝቡን ጥያቄ የሌላ ኃይል ፍላጎት አስፈጻሚዎች ያስነሱት ነው በማለት መግለጹ ለህዝብ ያለውን ንቀት የሚያሳይ ሆኖ አግኝተናል። በመሆኑም አገዛዙ በንጹሃን ዜጎች ላይ የወሰደውን ኃላፊነት የጎደለው እርምጃ ያወገዝን የኢትዮጵያ ህዝብ ልዩነቱን ወደ ጎን በመተው ለህዝብ ምስቅልቅል ምክንያት የሆነው አፋኝ ስርዓትን ለማስወገድ ከመቼውም ጊዜ በላይ ቆርጦ እንዲነሳና ከሰማያዊ ፓርቲ ጎን እንዲሰለፍ ጥሪያችንን እናስተላልፋለን። ኢትዮጵያ በክብር ለዘላለም ትኑር። ሐምሌ 8 2008 ዓ.ም ምረት ዜናው የተገኘው ከሰማያዊ ፓርቲ ድረገጽ ነው። ፈረንሳይ ለሁለተኛ ጊዜ የአሸባሪዎች አደጋ ደረሰባት። ጁላይ 14 2014 ኒስ በተባለች የፈረንሳይ ከተማ ከፍተኛ የሽብር አደጋ ደረሰ። በአደጋው 84 ሰዎች መሞታቸውና በርካታዎች ከፍተኛ ጉዳት የደረሰባቸው መሆኑ ተዘግቧል። የ31 ዓመቱ ትውልደ ቱኒዚያዊ የፈረንሳይ ኗሪ ነው አደጋውን ያደረሰው። አደጋው የደረሰው ፈረንሳይ ብሔራዊ በዓሏን በምታከብርበት ወቅት በየቦታው በርካታ ሰዎች በተሰበሰቡበት ሰዓት ነው። አደጋው በአይነቱ የተለየ መሆኑንም ተዘግቧል። በተሰበሰበው ህዝብ ላይ ከባድ መኪና በፍጥነት በማሽከርከርና በመተኮስ ነው አደጋው የደረሰው። ከባድ መኪናው እስከ 2 ኪሎ ሜትር ድረስ ህዝብ በተሰበሰበበት በፍጥነት በመሽከርከር አደጋውን በማድረሱ በመጨረሻም ፖሊስ አሽከርካሪውን በመግደል መኪናውን ማቆም ችሏል። ሚኒስቴር አና ሱልበርግ ዳላስ ላይ በተፈጸመው የፖሊሶች ጭፍጨፋ የተሰማቸውን ከፍተኛ ሐዘን ገለጹ። ጠቅላይ ሚኒስቴር አና ሱልበርግ አሜሪካ ወንጀልን መከላከል ላይ የበለጠ መስራት አለባት ብለዋል። አሜሪካ ለወጣቶች የተሻለ ትምህርትና የሥራ ዕድል መፍጠር ይጠበቅባታል። ጭፍጨፋውም ሲፈጸም ጠቅላይ ሚኒስቴር አና ሱልበርግ ከፍተኛ የናቶ ስብሰባ ላይ ነበሩ። አንድ ሶስተኛው ጥቁር አሜሪካዊ እስር ቤት ታስሮ ነበር ወይም የእስር ፍርድ ተፈርዶበታል። ይህ አሰራሩ ላይ ትልቅ ችግር እንዳለ ያሳያል። ይህ መሰረታዊ ችግር ከተፈታ ወንጀለኝነትን መከላከልና የጥቁሮችንም መብት ማስከበር ይቻላል። አሜሪካ በዚህ ዙሪያ ብዙ አልሰራችም። አሜሪካ ጽንፈኝነትን ኖርዌይና ሌሎች ሀገሮች እንዴት እንደተከላከሉት ብዙ መማር ትችላለች ብለዋል ጠቅላይ ሚኒስትር አና ሶልበርግ ቃለ መጠይቁን የሰጡት ለቬጌ ጋዜጣ። 2030 አጀንዳን ለመተግበር ጉልህና ግልጽ ለውጥ ያስፈልጋል ተባለ። 2030 የተባበሩት መንግስታትን አጀንዳ ለመፈጸም ጉልህና ግልጽ ለውጥ ያስፈልጋል የተባለው በ35ኛው የተባበሩት መንግስታት የኢኮኖሚና ሶሻል ካውንስል ስብሰባ ላይ ነው። የካውንስሉ ምክትል ፕሬዝዳንት ፖል ሴናር ግዙፍ እቅድን ለመተግበር የበለጠ ግዙፍ ግልጽነትና ለውጥ ያስፈልጋል ብለዋል። በስብሰባው ላይ የአሰራር ዘዴዎችን፣ የገንዘብ ምንጮች ላይ ሰፊ ውይይት ተካሂዷል። የቻይናው ተወካይ ድህነትን ማስወገድ ላይ ብቻ ማተኮር አለብን ብለዋል። የሜክሲኮ ተወካይ ደግሞ 2030ን አሁን ባለው የአሰራር ዘዴ ለመተግበር መሞከር ታሪካዊ ስህተት ነው የሚሆነው። እድገት ችግሮችን ሰብሮ ማለፍን ይጠይቃል። መለያየቶችንም መቋቋም አስፈላጊ ነው። ሰላምና ጤናማ ማህበረሰብና ማንኛውም ሰብአዊ መብቱን ሙሉ በሙሉ የሚጠቀምበት እድል መፍጠር አለበት ብለዋል። የኖርዌይ፣ የጀርመንና የሌሎች በርካታ ሀገሮች ተወካዮችም ንግግር አድርገዋል። የኖርዌይ ተወካይ አልፎቨር ፌስተራም የተባበሩት መንግስታት የልማት ዘዴ ከፍተኛ እሴት ሊያስገኙ የሚችሉ አሰራሮች ላይ ማተኮር ይኖርበታል ብለዋል። የሚቀጥለው ደረጃ ደግሞ የተመረጡት አሰራሮች እንዴት እንደየሀገሩ ሁኔታ ስራ ላይ መዋል አለባቸው የሚለውን ጥያቄ መመለስ ነው ሲሉም አክለዋል።
የጋራ ትንታኔ የተቀናጀ እቅድና በአገር ደረጃ የማቀድ መርህ ላይ ትኩረት ሰጥተዋል። ይህንንም አሰራር ለመተግበር እቅድ ያስፈልጋል ብለዋል። በመጨረሻም ውጤት ላይ ያተኮረ የሩብ ዓመት ግምገማ አስፈላጊ መሆኑንም አክለዋል። በአጠቃላይ በጋራ ማቀድ፣ በአንድነት መስራት፣ ተጠያቂነትና ግልጽነትን ማጎልበት፣ የተባበሩት መንግስታትም ማንም ወደኋላ አይቀርም የሚለውን የ2030 አጀንዳ ለመተግበር አስፈላጊ መሆናቸውን በተለያዩ አገር ተወካዮች ተገልጿል። ሪፖርት የተወሰደው ከተባበሩት መንግስታት ድረገጽ ላይ ጁላይ 8 2016 ከወጣው ዘገባ ነው። የጥቂቶች የበላይነት በተቋም ደረጃ በተንሰራፋበት ሀገር ኢትዮጵያ የ2030ን ማንም ወደኋላ አይቀርም የሚለውን አጀንዳ ለመተግበር የማይታሰብ በመሆኑ በተደጋጋሚ መዘገቡ ይታወቃል። ቶንስበርግ የተሰኘው የንግድ ድርጅት የሚያሰራጨው ኮፊ ሽላንከን የተባለውን ቡና በመጠጣት ብቻ ክብደትን መቀነስ ይቻላል የሚለውን ማስታወቂያ ተመራማሪዎች አልተቀበሉትም። ቶንስበርግ የተሰኘው ድርጅት ቡናችንን በመጠጣት በፍጥነት ክብደታችሁን መቀነስ ትችላላችሁ እያለ እያስተዋወቀ ነው። ይሁን እንጂ የምርምር ውጤቶች የሚያሳዩት የተለየ ነገር ነው ብላለች ጋዜጠኛዋ ኢንግላንድ። ፎሽንግ ዴቴ ኖ ላይ ጁላይ 5 2016 ባወጣችው ጽሑፍ ድርጅቱ የራሱን ሳይንሳዊ መረጃ በማቅረብ ኮፊ ሽላንከን በሚሊዮኖች በሚቆጠር ገንዘብ ቸብችቦታል። በርካታ ጥናቶች የስማቡበት ግን ማንኛውም ቡና የሰውነት ክብደት መቀነስ ላይና ስኳር በሽታን መከላከል ላይ ውስን አስተዋጽኦ ብቻ እንዳለው ነው። የዘር ያዕቆብ ሐተታ የተሰኘው ፍልስፍና መጽሐፍ ወደ ኖርዌጂያን ቋንቋ ተተረጎመ። ፍቅር እስከ መቃብርን ጨምሮ በርካታ የኢትዮጵያ መጽሐፍትን ወደ ኖርዌጂያን ቋንቋ በመተርጎም የሚታወቁት ዶክተር ራይዶልፍ በያዝነወር ሐተታን ወደ ኖርዌጂያን ቋንቋ ቀይረው ለገበያ አቅርበውታል። ዘር ያዕቆብ የፍልስፍና መጽሐፉን የጻፉት በ1600 ማለትም ከ400 ዓመት በፊት ነው። ዘር ያዕቆብ እግዚአብሔርን የማወቅ መንገዶች፣ እውነትን የማወቅ ዘዴዎች ላይና የሰው ልጅ ግዴታዎችና የሰው ተፈጥሮ ላይ በማተኮር ነው የፍልስፍና መጽሐፉን የጻፉት። የኢትዮ ኖርዌይ የእግር ኳስ ቡድን ለ2016 ኢትዮ ዩሮፕ የእግር ኳስና ባህል ውድድር ተዘጋጅቷል። የኢትዮ ኖርዌይ የእግር ኳስ ቡድን በአውሮፓ ከሚገኙ የኢትዮጵያውያን የእግር ኳስ ቡድኖች አንዱና ከጠንካራዎቹ ውስጥ ነው። ቡድኑ በ2014ና በ2015 ለዋንጫ ውድድር ደርሷል። ይሁን እንጂ በሁለቱም ዓመታት በኢትዮጵያ ለንደን እግር ኳስ ቡድን በመበለጡ ዋንጫ አልወሰደም። በተለይ በ2015 በተደረገው ውድድር በጨዋታ ብልጫ አቻ አልተገኘለትም ነበር። በመሆኑም የተመልካቾችን አድናቆትና ድጋፍ አግኝቷል። ሆኖም ጨዋታው ሊጠናቀቅ ጥቂት ደቂቃዎች ሲቀረው አንድ የቅጣት ምት በመሳቱና ከኮርነር ኢትዮ ለንደን የመታት አደገኛ ኳስ ሁለቱም ቡድኖች አንድ ለአንድ እንዲወጡ አደረጋቸው። በመጨረሻም በሪጎሪ 4-5 በመሸነፉ ዋንጫውን ማምጣት አልቻለም። የቡድኑ አሰልጣኝ አቶ አሳየኝ ጥላውን ለኢትዮ ኖርዌይ ቲቪ ገለጻ እንዳደረጉ ቡድኑ በዚህ ዓመት ከምን ጊዜውም በተሻለ ተዘጋጅቷል፣ እንደ እግዚአብሔር ፍቃድ ዋንጫው እንደሚወስድ አብራርቷል። ኢትዮ ኖርዌይ ቲቪ ያደረገውን ቃለ ምልልስ ከድረገጻችን መከታተል ይችላሉ። በ9/07/2016 ከአቻው የጋናና ኮንጎ ቡድን ጋር የወዳጅነት ጨዋታ በኢኬበርግ የእግር ኳስ ሜዳ ኦስሎ በመጫወት ዝግጅቱን ያጠናቅቃል። ከዚያም ከ27-30/2016 በሆላንድ ሮተርዳም ወደሚካሄደው የኢትዮ ኢሮፕ ውድድር ጉዞ ያደርጋል። በዚህ ዓመት ኢትዮ ኖርዌይ የስፖርት ቡድን ሕፃናትንም እንደሚያሳትፍ አሰልጣኙ አስረድተዋል። ለዚህ ሳምንት ያዘጋጀናቸው እነዚህ ነበሩ። በቀጣይ ሳምንት በሌላ ዘገባ እስከምንገናኝ መልካም ጊዜ።